ስለዚህ ቴሞችን እዚ ያለው ኢንተርፌስ ለምሳሌ ሞር ኢንተራክቲቭ እንደሆን ቴም እንቀይራለን ስለዚህ ቴም ለመቀየር ወደ ሴቲንግ እንገባና እዚ ጋር እዚ ጋር ሳይት ዲዛይን የሚላል ሳይት ዩዘጅ ስለዚህ ሳይት ዲዛይን የሚል ሳይት ሉክ የሚላል ሳይት ሉክ ወይም ቼንጅ ሉክ የሚላል ስለዚህ የመጀመረው እዚ ጋር ምን መርጠው ምንድነው ዲዛይን ነው ስለዚህ ዲዛይን የተለያየ ዲዛይኖች አሉ እንግዲህ ሶስት ነገር ነው ያለው እዚ ጋር የምታየው አክሰንት የሚለው ምንድነው እዚ ጋር የምታዩ ጽሁፎች ናቸው ደሞ ሌላው ባክግራውንድ ነው ሌላው ደሞ ቴክስት በዋናነት የምታዩ ቴክስቶች ናቸው ለምሳሌ ዳርክ እነን መረጥኩኝ ይሄን ስመርጥ እንደዚህ አይነት ኢንቫይሮንመንት ፈጠረልኝ ዳርክ ብሉ ከሆነ ዳርክ ብሉ እንደዚህ አይነት እኔ የምወደው ነው ኦኬ ስለዚህ ሌላ ነገር ምንድነው ቴሙን ከቀየርን በኋላ ይሄንን ስንቀየር ሄደር ምን አይነት መሆን አለበት ሄደሩን እዚህ ጋር ስንመጣ የሄደር ላይአውት ለምሳሌ ሰፊ ይሁን አሁን እዚች ጋር አያችሁ እዚህ ጋር ኮምፓክት ሲያደርግ አጠራ አደረገ ኮምፕሬስ አደረገ እዚህ ደግሞ ስታንዳርድ ከሆነ ለኮምፓክት ለምሳሌ ለኔ የሚመቸኛ ኮምፓክት አደረኩኝ ሌላው ባክግራውንድ ለምሳሌ ምን አይነት ይሁን ባክግራውንዱ እኛ ለየት ያለ ባክግራውንድ ከሆነ እዚህ ጋር መምረጥ እንችላለን እዚህ ጋር ሎጎ ማንድ ላይ ሳይት ሎጎ መቀየር እንችላለን እዚች ጋር ወደ ኋላ ልመለስና ቴሙን እንግዲህ ሲንሰራ ሌላ ፉተር በመጨረሻ ላይ ለምሳሌ እዚች ጋር ይታቻል እዚች ጋር አሁን ፉተሩ ምን አይነት ከለር እንዳለው ምንም ያስቀመጥነው ነገር የለም ስለዚህ ፉተሩን እንመርጣለን ስለዚህ ፉተር ሎጎ ለምሳሌ ካስፈለገ የጅማ ዩኒቨርሲቲ ሎጎን እዚች ጋር እስቲ ፉተሩን እናስገባ ኦኬ ፉተሩ ደግሞ በምን አይነት ሲምፕል እና ኤክስቴንድድ የሚላል ስለዚህ ሲምፕል ቢሆን በጣም ይመረጣል ዲስፕሌይ ኔም ለምሳሌ እዚህ ጋር ጂማ ዩኒቨርሲቲ አልኩኝ ከለሩ ምን አይነት ይሁን እንደዚህ አይነት ከለር እንደዚህ ትንሽ ለየት ያለ እዚህ ጋር ትንሽ እንደዚህ አይነት ከለር ቢሆን ጥሩ ነው ወጣ ካለው ከለር ከምንመርጥ ስለዚህ እዚች ጋር ይሄን ሁሉ ሴቭ እናደርግ ሴቭ አረግን ኦኬ ስለዚህ በዚህ መልክ እንቀይራለን ማለት ነው አሁን እዚህ ጋር ፉተር አለ ስለዚህ ይሄንን ፋይናሊ ፓብሊሽ እናደርግ በዚህ መልክ እናያለን ማለት ነው ቴሙን በዚህ መልክ ቀይረናል በሚቀጥለው ደግሞ እነዚህን ፓርቶችን እንዴት እንደምናስተካክል እነዚህ ሜኑዎችን እንዴት እንደምናስተካክል አሳያችኋለሁ